እንግዲህ ጀመረን ትላለህ። ሰላም ሰላም፣ ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናል ተመልሰን መጡ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ቤተሰብ መሆን ትችላላችሁ። የተለያዩ ቪዲዮዎችን እያየን ፈታ እንላለን። ትናንት ወዲያ ቪዲዮ ለቀን ነበር እና ለኳሊቲው በጣም ይቅርታ ጠይቃለሁ። ማለት በጣም የተመታ ኳሊቲ ነበር። ድምፅ የማይሰማ ከሆነ ዛሬ ይቅርታ፣ ማይክ የገፈብኝ። ወደ ቪዲዮቹ እንለፋ። የኢትዮጵያ ገበስ ቅዱስ ጊዮርጊስ ምን ትመስላችሁ? እግዚአብሔር ስ መጀመሪያ አርቲፊሻል አውል አርቲፊሻል አውል ምን ቢመረቋት ነው ንግሳብ አገሩ ላይ ብርቅ የሆነች ላዳም እንደ ሐምሌ ፀሐይ። ይሄ ሁሉ ዘይት አልጋ ውስጥ ይተጨቃናል ማለት ነው። ተሳሰብ አቁመናል። አይ የምር ሲሪየስ ይደብራል። እንዴ አይነት ፍራንኮች ማይገባኝ ምን እንደሆነ ታውቃላችሁ? ካሜራማን ተሰልቦ ነው በድሮን ነው የሚቀርጹት እ በምንድን ፈታ ፈታ ነው ማሳቁ ያስቃል። ግን ምንድን ነው ለእንዶች በእንድኛ እና ማስቴቹን ካንቻ ምናምን ጊዜ ያለ ወደ ቀጣዩ እናልፋለን። ለመጀመሪያ ጊዜ ቸርች ገብተ አሱን ነው ያልኩህ እኮ አንተ ወይ ደንስ ወይ ቸርች የሆነ ነገር አምጣ። እማ ደንስ ከሆነ ከፊቴ ዞር በልልኝ። አይ ምን ያበደኝ ነው ጀስት ፎር ፈን ታይማኖት ያረ ከመገናኘት ያረ ሮዘት ፋኖ አነሳ ቄሮንም ናቶንም ምና በቃ ብቻ ኮረና አኒነማቴ ወረሞን ተሳለሙ ዲዴ ወንዶ በተስካነ በቀቴ ብላችሁ እንደዚህ አይነት ነገር መጣችሁ። ሃይማኖት ምንድን ነው? ደብራችሁ እንደዚህ አስሞክረዋለሁ ብዬ ማለት ነው። እሺ ቀጣይ ደግሞ እዚች ጋር ትላለ። እኛ ግን በዛ ዋሪዳ እመትና አይ ስራቸውን በእንደዚህ ያለ ወረን ራስ ተዘማ ደግሞ
ሪስፔክት ደግሞ እናልፋለን። ለኢትዮጵያ ህዝብ የገባው ዘይት የተሰጠ የሚደርሰን እኒር ሰላም ሰበር ዜና፣ መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለሁ አለ። ነገሩ ወዲህ ነው። እኛ ስንት ነን? 160 ሚሊዮን አካፍሉት። እናካፍለው ስንት ነው? 0 ወይም ሊትር 0 ነው ተብለታል። ሩብ ሊትር ማለት ፖለቲካ አይደለም። ቀልቀል ዘንድሮ ማግባት ፈልጉ ሆነ ከናደ ተጠቀቀው ካልታ ያለ አንድ ነገር ቀላል ነገር ይያቀለለ እንዳላማት ፍቅርን ከሌላ እወድሻለሁ እኔ አጣመላ አይታ አንድ ነገር አይ ደግሞ ምን እየተቀ elementary high school ውስጥ ምን ነካ? ጋይስ ዛሬ ቪዲዮዬን ይመስል ነበር። ለቻናል ስለሆናችሁ ሰብስክራይብ ያደረጋችሁ ብቻ ቤተሰብ መሆን ትችላላችሁ። የተለያዩ ቪዲዮዎችን አብረን ኢንተርቴን እናደርጋለን። አሁን ከአጭር ማስታወቂያ በኋላ ቪዲዮን እንጨርሰዋለን ማለት ነው። ሰብስክራይብ ማስታወቂያ እንደሰማችሁት ነው። ሰብስክራይብ ያደረጋችሁ ቤተሰብ መሆን ትችላላችሁ።